ልጆች አሁን ከዚህ ቀጥሎ ምን እንብላ የሚለው ፕሮግራማችን ይቀርባል። የምን እንብላ ፕሮግራማችን ዋናው ዓላማ ከልጆቻችን ጋር የምናሳልፈበትን ጊዜ መፍጠር ነው። ስለዚህ ምግብ እየሰራን ከልጆቻችን ጋር ስለተለያዩ ነገሮች እናወራለን፣ ስለጓደኞቻቸው፣ ስለትምርታቸው፣ ስለአጋጠማቸው ነገር እያወራን ምግብ እንሰራለን። ስለምግቡም ራስዎ ያውቃሉ። ከምን ቀጥሎ ምን ይመጣል? ምን ይሰራል? ሙያም ይማራሉና በምን እንብላ ፕሮግራማችን ብዙ ነገር የምናውቅበት ነው። ዛሬ የካሮት ጁስ ልሰራ ነው። ግን የካሮት ጁስን ቀምሼው አላውቅም። ምን ምን እንደሚል ሰርቼ ነው መቀምሰው። እና አንዳንድ ጊዜ እስኪ የሆኑ ምግቦችን እየፈጠርን ከወላጆቻችን ጋር እንስራ። እናንተም ራሳችሁ እስኪ ይህን ምግብ ከዚህ ጋር አድርገን ብንሰራው ይሄዳል፣ ጥሩ ይሆናል ብላችሁ ከቤተሰቦቻችሁ ጋር እየተመካከራችሁ ስሩ። ታዲያ የሰራችሁት ምግብ ከጣፈጣችሁ እኔም ደግሜ ለሌሎች ልጆች እንዳሳያቸው ዩቲዩብ ቻናላችንን ሰብስክራይብ አድርጉ። ኢትዮጵስ ቲቪ ፕሮግራም የሚለውን የኢትዮጵስን ቻናል ወይም የዩቲዩብ ቻናል ሰብስክራይብ አድርጉ። ሰብስክራይብ አድርጉልን። አመሰግናለሁ። አሁን ምን እንብላ የሚለውን እንይ። ሰላም ልጆች፣ እንዴት ናችሁ? ዛሬ እንግዲህ ምን እንብላ በሚለው ዝግጅታችን የምንሰራው የካሮት ጁስ ነው። እንግዲህ የካሮት ጁስ ሰርቼ ማላቅም ቀምሼው ማላቅም፣ ግን ልሰራ ነው ልቀምሰው ነው። ብርቱካንና ብትፈልጉ ሎሚ ማድረግ ትችላላችሁ። ከዛ ትንሽ ዝንጅብል አደርግበታለሁ። እነዚህ ጠቃሚ ነገሮች ስለሆኑ ነው ማደርገው። ካሮትም በቫይታሚን ኤ የበለጸገ ጠቃሚ አትክልት ነው። ስለዚህ መጀመሪያ እንልጠውና ከዛ በኋላ ምን እናደርጋለን? እንከትፍና እንፈጫዋለን። ዛሬ እነ ቅዱስና አምኖን አልሄዱም፣ ግን በኋላ ላይ አቀምሳቸዋለሁ። የምን ጣዕም ይመስላችኋል እላቸዋለሁ። ካወቁት ይገርመኛል። ጠጥቶ ማያውቁም እነሱ። ድሮ ወላጆቻችን ካሮት ያለበት ምግብ ሲሰሩ ካሮት አጥበው ይሰጡናል። እዚህ ላይ ምን አረጋለሁ? ጣዕሙ እንግዲህ የካሮትን ጣዕም አውቀዋለሁ ብቻውን ስበላው፣ ግን ዝም ብዬ ካሮቱን ፈጭቼ የሚማቀውን ጣዕም ከሚኖረው እስኪ ትንሽ ዝንጅብል፣ ብዙ ነገር ውስጥ ነው የምንከተው እና ዝንጅብል እስቲ ስከትበት ምን ሊል ይችላል የሚለውን አያለሁ። ከዛ ወደ ጁስ መፍጫችን እንከተዋለን። ብርቱካን ጨምርበታለሁ። የብርቱካኑን እንግዲህ ግማሽ ግማሽ ቆርጬ እንደዚህ ጨምቀዋለሁ በብርቱካን መጭመቂያ። ከዛ ምን እናደርጋለን? ውሃ እንጨምርበታለን። የሚበቃንን ያህል ገምተን እንጨምርና ከዛ እንፈጨዋለን። ካሮት ጁስ ልንሰራ ነው። በነገራችን ላይ ትንሽ በሽንኩርት መፍጫ ካሮት ጠንከር ስለሚል በሽንኩርት መፍጫ ትንሽ ከቆራረጣችሁት በኋላ መልሳችሁ በጁስ መፍጫ ማለት ትችላላችሁ። ካሮቱን እንዲህ ከፈጨ ነው በኋላ በማጥለያ አድርገን እናጠለዋለን። ቅዱስና አምኖናልን እጠራቸውና የሰራሁት ካሮት ጁስ ምን አይነት ጣዕም እንዳለው እነሱ ይነግሩኛል። ከመቅመሴ በፊት ራሱ እነሱን ነው ማቀምሳቸው። ኑ ቅዱስ አምኖናል። መጀመሪያ አምኖናል ይቀምሳል። አብና ዝንጅብል አለው። ምን ምን ይላል ንገሩኝ። የጣዕሙ ምን ምን ነገር ይላል? ጣም ምንድን ነው? ደስ ይላል ግን
የውሃ በስቶበታል መሰለኝ። ሁሉም ጣም በትንሽ በትንሹ ነው የሚሰማው አይደል? ትንሽ ብርቱካን ይሰማል፣ ትንሽ ዝንጅብል ይሰማል፣ ትንሽ የካሮቱ ጣዕም ይሰማል። እንደምታዩት ወፍራም ነው፣ ግን በቃ አዲስ ጣዕም ነው አይደል? ቤታችሁ ሞክሩት። የካሮት ጁስ ሰርተናል። ካሮት እንግዲህ በቫይታሚን ኤ በጣም የበለጸገ ነው። ብርቱካን ደግሞ ቫይታሚን ሲ በጣም የበለጸገ ነው። ስለዚህ አንዳንድ ጊዜ ካሮት ጁስ ብንጠጣ በጣም ደስ ይላል። ሳምንት ከሌላ ምግብ ጋር ተመልሰን እንገናኛለን። ቻው ብለን ተሰናበት። ቻው። ዘጠና አራት አስራ ሁለት ላይ ኦኬ ብላችሁ ስትልኩ የማይረሳ ጊዜ ከልጆች ጋር የኢትዮጵስ ቤት 9412 ላይ ኦኬ ብላችሁ ስትልኩ የአማርኛ ትርጉም ፊልም። እዚህ ለምን እንደመጣን አስታውስ። ኢትዮጵስን ለማግኘት ነው። ማወቅ ነበርብኝ። ኢትዮጵስኛና ተማማ 9412 ላይ ኦኬ ብላችሁ ስትልኩ የመተባበርን ጥቅም የሚያሳይ የተባበሩት እንስሳት፣ በራስ መተማመንን፣ የስራ ፍቅርን፣ ህልምን ማሳካትን የሚያስተምሩ። መፍራት የሚገባን ነገር ቢኖር ራሱን ፍርሃት ነው። 9412 ላይ ኦኬ ብላችሁ ስትልኩ የልጆች መዝሙሮች፣ የተረት መጽሐፍ፣ በርካታ አስተማሪና አዝናኝ ጥያቄዎች ከነሽልማቶቻቸው ታገኛላችሁ። 9412 ላይ ኦኬ ብላችሁ በመግባት የኢትዮጵስ ዓለምን ይቀላቀሉ። ኑ ወደ ኢትዮጵስ።